ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን ካሪ ቴሌቪዥን የሰዓቱን ዜናዎች ይዘን ቀርበናል ከዜናዎቹ ጋር ወንድሙ አዱኛ ነኝ አብራችሁን ቆዩ የሐረሪ ክልል ባህል ቅርስና ቱሪዝም ቢሮ የ2013 የመጀመሪያው 6 ወር አፈጻጸማቸውን ለክልሉ ምክር ቤት ቋሚ ኮሚቴ አስገመገሙ የክልሉ ህዝብ ባህላዊ ሀብቶች ጥበቃና ልማት ላይ ትኩረት ተሰጥቶ እየተሰራ መሆኑን ቢሮው ገልጿል ሐምዛ ይሱፍ ተጨማሪ አለው የሐረሪ ክልል ባህል ቅርስና ቱሪዝም ቢሮ የ6 ወራት የሥራ አፈጻጸም ሪፖርቱን ሲያቀርብ እንደገለጸው ሸዋሊድ ባለም ቅርስነት ለማስመዝገብ የተለያየ እንቅስቃሴዎች መደረጋቸውንና አሹራ ክብረ በዓል በዩኒስኮ እንዲመዘገብ ፊርማ ማሰባሰብና ዝግጅቶች እየተካሄዱ መሆኑን በሪፖርቱ ቀርቧል። የባህል ሀብት ጥበቃና እንክብካቤን በተመለከተ የሐረሪ ባህላዊ ወግ የባህል መድኃኒቶችን የማሰባሰብ የማደራጀት ሥራ መካሄዱን ጠቁመዋል። ከስነ ጽሑፍ ሥራም ጋር በተያያዘ ጥንታዊ መጻሕፍቶችን ባለም ቅርስነት እንዲመዘገቡ ከብሔራዊ ቤተ መጻሕፍትና ቤተ መዛግብት ኤጀንሲ ጋር እየተሰራ መሆኑ ተመላክቷል። ባለፉት 6 ወራት የተለያዩ የኪነ ጥበብ ስራዎች ለ2500 ታዳሚዎች ለማድረስ ታቅዶ በአዳንጊስ የባህል ቡድን አማካኝነት በተለያዩ መድረኮች ላይ ለ2507 ታዳሚዎች በማቅረብ 100% አፈጻጸም መመዝገቡን በቅርስ ጥበቃ ዘርፍ የታተመውን ማኔጅመንት ፕላን ተግባራዊ ለማድረግና ለማስተዋወቅ እየተሰራ መሆኑን የማኔጅመንት ፕላን ደንብ በሚኒስትሮች ምክር ቤት ለማጽደቅ ሂደት ላይ መሆኑ ተገልጿል። የቱሪዝም ምርቶች ማልማትና ማስተዋወቅ በተመለከተ የኮሮና ቫይረስ ወረርሽኝ የቱሪዝም ዘርፉን በከፍተኛ ሁኔታ የጎዳ ቢሆንም ባለፉት 6 ወራት ለሀገር ውስጥ ቱሪስቶች ትኩረት በመስጠት ለ24787 ሀገር ውስጥ ቱሪስቶች አገልግሎት መሰጠቱንና 56.7% አፈጻጸም መመዝገቡን የቱሪዝም መዳረሻዎችን በተለያዩ ዘዴዎች ማስተዋወቅ ስራ መሰራቱም ተገልጿል። የፈጠራ ኢንዱስትሪ ማጎልበትን በተመለከተ ባህላዊ ቁሳቁሶችን በማዘመን የቱሪስቶችን ፍላጎት ባገናዘበ መልኩ እንዲዘጋጅ የማድረስ ስራ በባህልና ጥበብ ማህበራት አማካኝነት መሰራቱ ተገልጿል። የባህል አገልግሎት ሰጪ ተቋማትን ማጎልበት በተመለከተ የኢናያ ቢዳ እደ ጥበብ ማሰልጠኛ ኮሌጅ የተለያዩ አዳዲስ ዲፓርትመንት በማደራጀት አስፈላጊው ግብአት በማሟላት ዝግጅት እየተደረገ መሆኑ ተገልጿል። ሴት ሰራው ዲጂታል ላይብረሪን ስራ ለማስጀመር ከፌደራል ቤተ መጻሕፍትና ቤተ መዛግብት ኤጀንሲ ጋር እየተሰራ መሆኑም ተገልጿል። የማህበረሰብ ተጠቃሚነትና አጋርነትን በተመለከተ በተለያየ ሀገራዊና ክልላዊ ክብረ በዓላት በመጠቀም የማህበራዊ ትስስር ላይ ብዙ ስራ መሰራቱም ተገልጿል። የካፒታል በጀት አፈጻጸምን በተመለከተ በሐረሪ ባህል ማዕከል የኦሮሞና ሐረሪ ባህላዊ ቤቶችን መሰረተ ልማት ለማሰራት በዘንድሮ በጀት አመት በክልሉ መንግስት 20 ሚሊዮን ብር ተመድቦ እየተሰራ መሆኑንና የፋይናንሻል አፈጻጸሙ 18% መሆኑ ተገልጿል። የታሪክ ሰነዶችና ጥንታዊ ጽሑፎች የማሰባሰብ ስራና ጥናት እየተሰራ መሆኑን የጁገል ግንብና ታሪካዊ ቤቶች ጥገና በክልሉ መንግስት 5 ሚሊዮን ብር ተመድቦ እየተሰራ መሆኑ ተመላክቷል። የኦሮሞ ታዋቂ ሰዎች ታሪክ ማስጠናትና ተረትና ምሳሌዎችና ታሪካ ጥንቶ ለማሳተም እየተሰራ መሆኑን በሪፖርቱ ተገልጿል። የኦሮሞ ገዳ ስርዓት ባህላዊ ሴቶች ላይ ጥናት የማካሄድ ስራ ከሐረማያ ዩኒቨርሲቲ ጋር እየተሰራ መሆኑንና ለዚህም የክልሉ መንግስት 240 ሺህ ብር መድቦ እየተሰራ መሆኑን በሪፖርቱ ላይ ተመላክቷል። በቀረበው ሪፖርት ላይ የምክር ቤቱ ቋሚ ኮሚቴ አባላት ጥያቄዎችና አስተያየት ሰጥተዋል። ከዚህ መካከልም የቱሪስት ቆይታ ማራዘም ላይ ትኩረት ተሰጥቶ መሰራት አለበት፣ በሐረሪ ባህል ማዕከል እየተሰሩ ያሉ ስራዎች ላይ የሚደረግ ክትትል ሊጠናከር ይገባልም ብለዋል። የጆብ ትሪት ቦታ በአዲስ መልኩ ቢሰራም የተሰራበት ስራ ግን የለም። የቱሪዝም ዘርፉን ማስተዋወቅ ላይም ክፍተት አለና የክልሉ ስራ ቋንቋ ተግባራዊ ማድረግ ላይም ክፍተት ይታያል የሚሉትንም አንስተዋል። በተነሱት ጥያቄዎችና አስተያየቶች ዙሪያ የባህል ቅርስና ቱሪዝም ቢሮ ኃላፊ አቶ ዲኒ ረመዳን ምላሽና ማብራሪያ ሰጥተዋል። የኮሮና ቫይረስ ክልከላዎችን ዓለም የተግበር በወንጀል ህግ እንደሚያስቀጣ ተገለጸም። በተሻሻለው መመሪያ ቁጥር 30 ዝባር 2013 መሰረት የኮሮና ቫይረስ ክልከላዎችን ዓለም የተግበር በወንጀል ህግ መሰረት የገንዘብና የእስር ቅጣት እንደሚያስከትል የህግ ባለሙያዎች ገልጿል። የአቤል ጌታቸውን ዘገባ ቤቴሌም ደሴ ታቀርባለች። አለማችን የኮሮና ቫይረስ ስርጭትን ለመክታት የተለያዩ የክልከላ ህጎችን ተግባራዊ ስታደርግ ቆይታለች። አሁን ላይ በአዲስ መልክ የኮሮና ቫይረስ ስርጭት እንደ አዲስ የመስፋፋት ባህሪ ማሳየቱን ተከትሎ ከወራት በፊት የክልከላ መመሪያዎች አንስተው የነበሩ አንዳንድ የአውሮፓ ሀገራት በድጋሚ የክልከላ ህጎችን ማውጣት ጀምረዋል። ይበንዲ እንዳለ ኢትዮጵያም ስርጭቱን ለመክታት ቫይረሱ ወደ ሀገር ቤት ከገባበት ጊዜ አንስቶ የተለያዩ ክልከላ መመሪያዎችን ማውጣቷ ይታወሳል። በ2012 ዓ.ም ኮሮናን አስመልክቶ
በተናጠ ሊወጡ የነበሩ የመመሪያ ጥሰት ቅጣቶች ጣሪያቸው 1000 ብር ብቻ መሆኑ ይታወቃል። በ2012 የወጣው መመሪያ ጊዜው ማብቃቱን ተከትሎ አሁን ላይ አዲሱ መመሪያ ቁጥር 30 እዝባር 2013ን በአገር አቀፍ ደረጃ ተግባራዊ የሆነ ይገኛል። መመሪያውን አስመልክቶ ከሐረሪ ብዙሃን መገናኛ ኤጀንሲ ጋር ቆይታ ያደረጉት በሐረሪ ክልል የጠቅላይ አቃቢ ህግ ቢሮ የህግ ባለሙያ የሆኑት አቶ አብዲ መሐመድ የመመሪያ ቁጥር 30 እዝባር 2013 መሰረታዊ ልዩ ባህሪያትን ሲያብራሩ በማንኛውም መልኩ በመንግስት የወጡ የኮሮና ቫይረስ ክልከላዎችን በመጣስ በወንጀል ህጉ ቁጥር 5 እዝባር 22 እና ሌሎች ተጨማሪ ህጎችን ጨምሮ በፍርድ ቤት የቅጣት ጣሪያ 1000 ብር ተጨማሪ ገንዘብና የእስር ቅጣት እንደሚያስከትል ገልጸዋል። ይሄ መመሪያው ቁጥር 30 2013ቱን ይነኛል። ምሳሌ የትራንስፖርት፣ የግብይት፣ የእምነት ተቋማት እነኚህ ለምሳሌ የቀብር ለልዋንዳ እነኚህ በጠቅላላ አንድ ላይ አቅፎ ኢቨን ትራንስፖርትን የአየር ትራንስፖርትም የየብስ ትራንስፖርትም ሁሉንም በአንድ ላይ ተበታትኖ የነበረውን አንድ ላይ አዋጅ 2012 የወጣው አዋጅ አንድ ሺህ ድረስ ነው የሚቀጣው። እስከ ብር አንድ ሺህ ድረስ ነው። ይሄኛው ሞሮረስ ለረቨንት ነው የሚያስተላልፍ እያወቀ ማስተላለፍ ሲገባው ራሱን መከልከል ሲገባ ሌላ ወደሌላ እንዳይተላለፍ የእነኚህን በሽታ ማስተላለፍ በሚል ስር ነው ያለው። ያንን አርቲክሉን አይቶ ኔግሊጀንት አለ ምናልባት በቸልታ እንደ ህግ ባለሙያው ገለጻ የጠቅላይ አቃቢ ህግ ቢሮ የግንዛቤ ማስጨበጫ ስራዎችን በሰፊው ሲሰራ መቆየቱን ተናግረው መመሪያው ሙሉ በሙሉ ተግባራዊ ለማድረግ የእርምጃ ሽግግር ላይ መሆናቸውን ተናግረዋል። ሁለት ቀን ሙሉ ዘመቻ አዌርነስ ማለት ነው። ይህ ከተደረገ እንደዚህ ነው፣ አለበለዚያ ሲሪየስ የሆነ ቅጣት አለ። ኮቪድ-19 እየበዛ ነው ያለው፣ ህዝቡ እየተዘናጋ ነው ያለው። አሁን ቁጥሩን በጣም በዝቷል። ህዝቡ እንደውም ወደ ላይ የለም መንግስት በመላላቱ የውሸት ነው ለካ ከዚህ በፊትም እየተባለ ያደርግ ነበረ። እኛ ግን ቀንና ማታ ለአመት ሙሉ እዚህ እንሰር ነበር። ስለዚህ ነው የሚመለከተው አካል ልም ጭምር ህዝቡም በተወሰነ ደረጃ ሲሄድ ይቆማል፣ ስታክ ያደርጋል። ከዛ እዚህ አደባባይ ላይ አደረግን፣ ማስጠንቀቂያ ሰጥን፣ ከዚህ በኋላ ወደ ተግባር እንገባለን ብለን እያቆምን ህብረተሰቡ ከዚህ ጠበቅ ያለ የኮሮና ቫይረስ መመሪያ ተግባራዊነት ጋር ተያይዞ ካላስፈላጊ የገንዘብና የእስር ቅጣት ራሱን እንዲጠብቅ መልእክታቸውንም አስተላልፈዋል። አሁን ላይ በኢትዮጵያ በኮሮና ቫይረስ ህይወታቸውን ያጡ ዜጎች 2136 የደረሰ ሲሆን በበሽታው የተያዙ ቁጥር ደግሞ ከ140,000 በላይ ሆኗል። በሐረሪ ክልል ደግሞ 2800 በላይ ሰዎች በቫይረሱ ሲያዙ 2793 የሚሆኑት አገግመዋል። እስካሁን በክልሉ 63 ያህል ሰዎች ደግሞ በቫይረሱ ምክንያት ህይወታቸውን አጥተዋል። እስካሁን ከ400 የሚበልጡ የካንሰር ታማሚዎችን ማስተናገዱ የህይወት ፋና ስፔሻላይዝድ ሪፈራል ሆስፒታል የካንሰር ህክምና ማዕከል አስታወቀም። ህብረተሰቡ ከአገልግሎቱ ተጠቃሚ እንዲሆን ሆስፒታሉ ጥሪ አቅርቧል። የዓለም ገመቹን ዘገባ ይድነቃቸው ጌታቸው ያቀርባል። የካንሰር በሽታ የሚባለው በሰውነታችን ውስጥ የሚገኘው ህዋስ የተፈጥሮ ባህሪውን ሲቀይር የሚከሰት ሲሆን ለዚህም የካንሰር በሽታ ሊያጋልጡ የሚችሉ መንስኤዎች ብዙ መሆናቸውን በህይወት ፋና ስፔሻላይዝድ ሆስፒታል በካንሰር ህክምና ማዕከል ሐኪም የሆኑት ዶክተር ናሆሞ እንደሰን አስታውቋል። የትንባሆ ማጨስና የአልኮል መጠጦች ለካንሰር በሽታ ሊያጋልጡ እንደሚችሉ በጥናት የተረጋገጠ መሆኑን ዶክተር ናሆም ተናግረዋል። በተጨማሪም የሰውነት ክብደት መጨመርና የአካል ብቃት እንቅስቃሴ አለማድረግ ለካንሰር ሊያጋልጡ እንደሚችል ዶክተር ናሆም ጨምረው ገልጸዋል። በኢትዮጵያ ደረጃ የማህፀን ጫፍ ካንሰርና የጡት ካንሰር በከፍተኛ ደረጃ የሚታይ መሆኑን ጥናቶች ያመለክታሉ። በምስራቅ ኢትዮጵያ ደረጃ ደግሞ የጉበት ካንሰር በከፍተኛ ደረጃ እንደሚታይ ይናገራሉ። በምስራቅ ኢትዮጵያ ያለው የጉበት ካንሰርም 40% መንስኤው ምን እንደሆነ እስካሁን በውል የሚታወቅ ነገር እንደሌለ የካንሰር ህክምና ባለሙያ የሆኑት ዶክተር ናሆም እንደሰን ተናግረዋል። የጉበት ካንሰር ከሚያስከትሉ ምክንያቶች አንዱ የአልኮል መጠጥ እንደሆነም ተናግረዋል። በህይወት ፋና ስፔሻላይዝድ ሆስፒታል የካንሰር ህክምና ማዕከል እስካሁን ከ400 ለሚበልጡ ተማሪዎች አገልግሎት መሰጠት መቻሉን ተናግረዋል። በተለይ የደም ካንሰር፣ ከአንገት በላይ ካንሰር፣ የማህፀን በር ካንሰር፣ የጡት ካንሰር የህክምና አገልግሎት እየተሰጠ እንደሚገኝ ተናግረዋል። የካንሰር በሽታ በሁለት መንገድ እንደሚታከም የተናገሩት ዶክተር ናሆም ማዕከሉ እስካሁን በመድኃኒት የማከም ወይም ኪም ቴራፒ
እየሰጠ ያለ ሲሆን በቅርቡም በጨረሬ ታገዘ ህክምና መስጠት እንደሚጀምርም ገልጿል። ሁሉም የካንሰር አይነቶች በኬሚቴራፒ ወይም በመድኃኒት ብቻ የሚታከም ስላልሆነ በጨረሬ ታገዘ ህክምና ለማግኘት ወደ አዲስ አበባ እንደሚላኩም ተናግሯል። ከዚህ ቀደም የካንሰር በሽታ ታማሚዎች ህክምና የሚያገኙት አዲስ አበባ በሚገኘው ጥቁር አንበሳ ሆስፒታል ብቻ በመሆኑ ለተለያዩ እንግልት ይጋለጡ እንደነበር ተናግሯል። የፋና ስፔሻላይዝድ ሪፈራል ሆስፒታል የካንሰር ህክምና ማዕከሉ ለብዙ ሰዎች የፈውስ ምክንያት መሆኑ ተናግሯል። በአቦከር ወረዳ የከተማ ግብርና የተሰማሩ ዜጎች ከቦታ አቅርቦት ጋር ተያይዞ ምንም ድጋፍ አላገኘንም ሲሉ ቅሬታቸውን አቀረቡ። ወረዳው በበኩሉ አሁን ያሉበት ይዞታ በራሱ በህገወጥ መንገድ የተያዘ ነው ብሏል። የሂዲያ ፏድ ዘገባ በተከታይነት ይቀርባል። ባቦከር ወረዳ በከተማ ግብርና ስራ ላይ ተሰማሩ ግለሰቦች ከቦታ ይዞታ ጋር ችግር እየገጠማቸው እንደሆነና ወረዳው ምንም አይነት መፍትሄ እንዳላደረገላቸው ቅሬታቸውን ገልጿል። አቶ ኤርሚያስ ተካ ያቦከር ወረዳ ኗሪ ሲሆን የከተማ ግብርና ስራ ላይ ቤተሰቦቹ ከተሰማሩ ረጅም አመታትን ያስቆጠሩና እስካሁንም ድረስ ስራው ላይ ተሰማርተው እንደሚገኙ ገልጿል። አቶ ኤርሚያስ አክሎም የከተማ ግብርና ስራ ላይ የኑሮ መሰረታቸውን ያደረጉ ሲሆን በአሁኑ ወቅትም በከብት እርባታና እንዲሁም የተለያዩ የአትክልት ምርቶችን እያመረቱ መሆኑን ገልጸው የሃሪክ ግብርና ልማት ቢሮም በበኩሉ የሙያ አገዛ ያደረገላቸው እንደሚገኝ ተናግሯል። ይህ በእንዲህ እንዳለ አቶ ኤርሚያስ እንደሚሉት ከሆነም ለረጅም አመታት የምንኖርበትና ያለማን የቆየነው አትክልታችንን ለማዝለቅ አልቻልንም ይላሉ። የዚህ ምክንያት ደግሞ የጎርፍ ሜጃ ቦታ ለግለሰብ ተሰጥቶ ጎርፍ ሜጃ ውስጥ ግንብ እየተገነባ መሆኑን ገልጸው ለጎርፍ አደጋ ደግሞ ተጋላጭ እንደሆኑ ስጋት እያሳደረባቸው እንዳለና በተደጋጋሚ ለወረዳው ቅሬታቸውን ቢያቀርቡ ምንም አይነት መፍትሄ እንዳላገኙ ይገልጻሉ። ለግለሰብ እየተቆራረሰ እየተበላሸ እየጠበበ ሲሄድ ነገ ጎርፍ አደጋ በሚመጣ ሰዓት ማን ነው ተጠያቂ የሚሆነው? ኃላፊነት ማን እንደሚወስድ ራሱ አይታወቅም። ይሄ ቦታ አሁንኛ አንዳንዴ አታክልት ያጠፋብናል ሲመጣ፣ እኛም ውሃውን እየተንከባከብነው ነው፣ በስነ ስርዓት አንነካውም፣ እየተንከባከብነው ነው እየሄደ ያለው። ውሃ ውስጥ ሲገነባ ይሄ ትክክል አይደለም ጎርፉ ቤት ይሄድ ስንላቸው፣ ምክር ቤት ነው የፈቀደው እኛ ምን እናርግ ነው የሚሉን። ይሄ ነገር ደግሞ እንዴት እንደሚስተካከል ያው ብዙ ጥር ያለው ፍርድ ቤት ነው የቀረኝ ማለት ይችላለሁ። ብዙ ቦታ ይጃለሁ እኔ ግን አሁን የቀረን በአቅማችን አደጋ ሲመጣ ነው እየጠበቅን ያለ ነው። ምንም መፍትሄ እስካሁን የተሰጠን የለም። ያው ግብርናዎችን አናገርናቸው፣ ለወረዳው ደብዳቤ ጽፈውላቸው ይሁን አይጻፉላቸው አላቅም፣ ግን ምን መፍትሄ አልተሰጠንም እስካሁን። የሪ ብዙሃን መገናኛ ኤጀንሲ በዚህ ቅሬታ በመነሳት የአቡከር ወረዳን አነጋግሮም ነበርም። የአቡከር ወረዳ ዋና አስተዳዳሪ አቶ ሱልጣን ሳኒ እንደሚገልጹት በተለምዶ ሞቢል በመባል የሚጠራው ስፍራ ነዋሪነታቸውን ያደረጉት እነዚህ ዜጎች በህገወጥ መንገድ የሰፈሩ መሆናቸውን ገልጸው ግንባታው ደግሞ ጎርፍ በማይነካ መልኩ እየተገነባ መሆኑን ተናግሯል። ግንባታው እየተገነባ ያለው በግለሰብ ሳይሆን በመንግስት እየተካሄደ ያለ መሆኑንም አስረድቷል። አቶ ሱልጣን አክሎ መሬቱ የወረዳው እንደሆነና በአካባቢው ደግሞ የመታጠቢያ ክፍል ያለው ዘመናዊ መጸዳጃ ቤት ለህብረተሰቡ እንዲያገለግል ታስቦ ፕላን ተዘጋጅቶለት እየተሰራ ነው ብሏል። አዎ ትክክል ነው። በዛ በአቡከር ወረዳ በ13 ቀበሌ ውስጥ ቲምር ካፌ አካባቢ ድልድዩ ጋር በህገወጥ የሰፈሩ ሰዎች ነው ያሉት። እነዛ ሰዎች ደግሞ አሁን ሰሞኑ ደግሞ በዛ አካባቢ መንግስት ደግሞ አስቦ ለስራዎችም ስራ ለመፍጠር ከውሃ ልማት ጋር ተነጋግሮ የሽንት ቤት ለመገንባት እቅድ አውጥቶ ነበረ። ይህን ሽንት ቤት ለመገንባት ደግሞ ውሃ ልማት ወረዳውን ቦታውን ጠይቆ ነበረ። በዛ መሰረት ደግሞ መሬቱ የወረዳና የቀበሌ መሬት ስለሆነ በዛ መሰረት ፎቁ ዘመናዊ የሆነ ሽንት ቤት ህብረተሰቡን የሚያገለግል ለወጣቶችም ስራ የሚፈጥር ሻወር ያለው እዚህ አካባቢ በዘመናዊ በኩል ወንዙንም በማይበክል መንገድ እንዲሰራ ነው ፕላኑ የተሰራው ማለት ነው። አሁን እዛች ጋር የሚኖሩ ሰዎች ግለሰቦቹ በህገወጥ መሬቱን የገቡበት ህጋዊ ያልሆኑ የራሳቸውን ካርታ የሌላቸው መሬቱም ደግሞ የመንግስት እንደሆነ ወረዳውን በዛ በኩል አውቆ አይቶ እንደ ወረዳ 3 ቦታ ነው ውሃ ልማት ቢሮ የጠየቀው። በተለይ የከተማ ሽንት ቤቶች አካባቢውን ለመጽዳት ቦታው ደግሞ ማንኛውም ሰው ቆሞ የሚሸናበት ሽታና ውበት እንዳይጠፋ በዛ ደረጃ ታስቦ ለአካባቢውም ጽዳትና ጤንነት ለመጠበቅ ሽንት ቤቱን ለመገንባት ታስቦ ነው። ለዛ ደግሞ ቀበሌው የራሱ መሬት ለውሃ ልማት ሰጥቶ ካርታውና ፕላኑን አውጥቶ ስራውን ሊጀምር
ሁሉም ነገር አጣናቀዋል ማለት ነው። ስለዚህ እነዚህ ያቀረቡት አብይቶታ ከዚህ በፊት ይዛ ስለነበሩ ነው። በተለይ በላይ በኩል ያሉ አሁን የከተማ ችግኝና ምናምን ከተማ ላይ የሚሰሩትን የነዛን ቦታውም አይነካም ኮርፉም ደግሞ ሲመጣም እነሱ ቦታውም አይነካም መሬቱም የራሳቸውም አይደለም። በተለይ እንጨት የሚሸጥበት አካባቢ ተነስተ ላይ ንብ ያለበት ቦታ እና በላይ በኩል ማልቴስት ምርት ቤቱ ጋር ያንን ነክቶ ነው የሚሰራው። ይሄን ደግሞ መንግስት ነው የሚሰራው እንጂ ግለሰብ አይደለም። መታወቅ ያለበት የመንግስት እቅድ ነው የመንግስት ግንባታ ነው እንጂ የግለሰብ ግንባታ አይደለም። እንደወረዳቸው የነዋሪዎች መጸዳጃ ቤት 3 አካባቢዎች ላይ ለመገንባት በጀት እንደተፈቀደላቸው ገልጸው ግንባታው የሚካሄደው በውሃ ልማት መስሪያ ቤት አማካኝነት መሆኑን አስረድቷል። በተለይ የከተማ ወረዳ ላይ የመሬት እጥረትና ጠበት ችግር ነው ያለው። በዛ ደረጃ ደግሞ እኛ አሁን እዛ አካባቢ ራሱ የገባንበት ቦታው ለሽንት ቤቱ ለመገንባት ብዙ ወጪ ነው የሚፈጀው አስቸጋሪ ቦታ ስለሆነ የመሬት ችግር ስላለ ነው እዛ ድልድይ ስሩ ገብተን ሽንት ቤቱ እንዲሰራ የተደረገው። ስለዚህ እንደ ወረዳ የታቀደው 3 ቦታ በጀትም ተፈቅዶልናል። ውሃ ልማት ለከኛ የጠየቀው መሬት ብቻ ስለሆነ አንደኛው በአራተኛ በኩል ነው የሚገነባው። ሁለተኛው ደግሞ እዚው ሞቢል አካባቢ አሁን እየተነጋገርንበት ያለው ቦታ የሚገነባ ነው። ሶስተኛው ደግሞ ከደሴ ሆቴል በላይ ስንገባ ወደ ላይ ከደሴ ኦልሞስት ወደ 10 ሜትር ስናልፍ ሽንት ቤት ሶስተኛው ቦታ እዛ ይገነባል። ያ ነው የታቀደው። እቅዱ ደግሞ ግንባታው በቅርብ ጊዜ ይጀመራል ብለን እኛም ተስፋ እናደርጋለን። የትምህርት ቦታ ትምህርት ካፌ አካባቢ ቦታ ደግሞ ስራው ተረጋጋ ምናምን ተጀምሯል ማለት ነው። የከተማ መጸዳጃ መገንባት የአካባቢው ውበት እንዳይጠፋና የአካባቢው ጽዳትና ጤንነትን ለመጠበቅ ትልቅ አስተዋጽኦ እንዳለው አቶ ሱልጣን ገልጿል። አንደኛ ለአካባቢው ጥቅም የሚያደርገው በመጀመሪያ ደረጃ ለወጣቶች ስራ ይፈጥራል። ይሄ ስል እዛች ጋር ከኮምቦልቻ ከድሬተያራ ከሌሎችም ከተማ ሲመጡ መግቢያና መውጫ ስለሆነ ሰው ለሽንት ሲቸገር ሽንት ደግሞ ለጤንነትም ጉዳት ስላለው ሰው ይሄ እዛች ጋር አካባቢ ከተማ ቦታም ስለሆነ ለህብረተሰቡም እዛች ጋር እንዲነፈስ ያደርጋል እንዲጠቀምበት ያደርጋል። ለወጣቶች ደግሞ የስራ እድል ፈጠራ ይሆናል ገቢ ይሆንላቸዋል። ሽንት ቤት ብቻ አይደለም ሻወርም አለው። ማንኛውም ሰው ዘመናዊ ሻወር ነው ሙቅም አለው ቀዝቃዛም አለው አዛ ገብቶ መጠቀም ይችላል። ለአካባቢ ለዚህ ወጣቶች ስራዎች ስራ ይፈጥራል። ለጎረቤቶች የሚመጡ ከተማ ስለሆነች ቦታው ለሽንት እንዳይቸገሩ እንግዶቹ ሌሎች ማንኛውም ህብረተሰብ ከተማ ሲወጣ ለሚጸዳዳበት ቦታ አገልግሎት ስለሚሰጥ ለህብረተሰቡ ለአካባቢው ለሁለቱም ጥቅም ይሰጣል ማለት ነው። ሶስተኛ ደግሞ ለመንግስት ራሱ ግብር ክፍያ ለመንግስትም ገቢ ይሆናል ማለት ነው። አቶ ሱልጣን አከለም ስፍራው የገበያ ማዕከል በመሆኑ ለህብረተሰቡ አገልግሎት እንዲያገኙ በማሰብ ግንባታው እየተካሄደ ያለ መሆኑን ገልጸው እንዲሁም ለሥራ አጥ ወጣቶች እድል እንደሚፈጥርም ተናግሯል። የአቡከር ወረዳዋና አስተዳዳሪ ባስተላለፉት መልእክትም የተጀመሩ የልማት ማስፋፋያ ስራዎች ከግብ እንዲደርስ ህብረተሰቡ ከመንግስት ጎን እንዲቆምም መልእክት አስተላልፈዋል ስትል ሂዲያፍዋድ ዘግባለች። የተከበራችሁ ተመልካቾቻችን ካሪ ቴሌቪዥን ወደናንተ ሲደርስ የነበረው የሰዓቱ ዜና የተመለከታችሁትን ይመስላል። ከዜናዎቹ ጋር ወንድሙ አዱኛ ነበርኩ። ጤና ይስጥልኝ።